ሰላም ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊ ታስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ አጫጭር ዜናዎቻችን ስንጀምር የኢትዮጵያ አጠቃላይ ብድር ከጠቅላላ የሀገር ውስጥ ምርት 17.5% መድረሱ ተገለጸ። የኢትዮጵያ ኢኮኖሚ ባለፉት አመታት ከባድ ችግሮች አስተናግደዋል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ የብድር መጠን ከጠቅላላ ምርት አንጻር 17.5% መድረሱን ገልጸዋል። ስለ ወቅታዊ የኢኮኖሚ ሁኔታ ከህዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች መልስ የሰጡት ጠቅላይ ሚኒስትሩ መንግስት በቀጣይ ይህንን የብድር መጣኔ ወደ 10% ለመቀነስ ማቀዱን ገልጸዋል። ኮንትሮባንድ፣ የገቢ ስራዎችና የንግድ ማጭበርበር ፈተና የሆኑ ጉዳዮች መሆናቸውንም የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ የግብር ስብሰባ መጠንን ማሳደግ ላይ ትኩረት እንደሚደረግም ጠቁመዋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በአማራ ክልል የሱዳን ስደተኞችን ወደ ሌላ ቦታ ለማዛወር የሚደረገውን ጥረት እንደሚደግፍ ገለጸ። ኤምባሲው ይህን የገለጸው የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ከአጋር አካላትና ከኢትዮጵያ መንግስት ጋር በመተባበር ከአማራ ክልል የመጡ ሱዳናውያን ስደተኞችን የሚያሳርፉበት አዲስ ቦታ መለያየቱን ተከትሎ ነው። ኤምባሲው በስደተኞች ላይ የሚደርሰው ማንኛውንም ጥቃት እንዲቆምም በኤክስ ገጹ አስፍሯል። 1000 የሚሆኑ የሱዳን ስደተኞች የጸጥታ ችግርና የአገልግሎት እጥረት ገጥሞናል በሚል ከአውላላና ከኡመር መጠለያ ጣቢያዎች ለቀው በመውጣት መኖሪያቸውን በጎዳና ዳር ማድረጋቸው መግለጹ አይዘነጋም። ለሱዳን ስደተኞች ለጋሾች እየሰጡ ያሉት ሰብአዊ ምላሽ ከሚያስፈልገው መጠን 11% ብቻ የሚሸፍን መሆኑንም መነገሩ ይታወሳል። ኤምባሲው በስደተኞች ምላሽ ላይ የሚስተዋሉ የገንዘብ ድጋፎችን ለመፍታት ዓለም አቀፍ ትብብር እንደሚያስፈልግም ጠቁሟል። የጸጥታና ደህንነት የጋራ ግብረ ኃይል ከሐምሌ 3 እስከ 11 ቀን 2016 ዓ.ም የሚሰጠውን የ12ኛ ክፍል ብሔራዊ ፈተና በስኬት እንዲጠናቀቅ በቂ ዝግጅት ማድረጉን ገለጸ። ፈተናው ያለምንም የጸጥታ ችግር በስኬት እንዲጠናቀቅ ጥበቃና ፍተሻ እንደሚያደርግ ግብረ ኃይሉ አስታውቋል። ህብረተሰቡ ይህንን አውቆ አስፈላጊውን ትብብር እንዲያደርግና አጠራጣሪ ሁኔታዎችን ሲመለከት የኢትዮጵያ ፌዴራል ፖሊስ ባዘጋጀው የዜጎች ተሳትፎ መተግበሪያ በመጠቀም ወይም በ991 ነጻ የስልክ መስመር በመደወል ጥቆማ እንዲሰጥ ግብረ ኃይሉ ጥሪውን ያቀርባል። በሱዳን ሰሜናዊ ዳርፉር በእንስሳት ገበያ ውስጥ በተፈጸመ ጥቃት ቢያንስ 12 ሰዎች መሞታቸውንና 20 የሚደርሱት ደግሞ መጎዳታቸውን አናዱሉ ዘግቧል። በሰሜን ዳርፉሯ መዲና አልፋሽር ገበያ ላይ የተፈጸመውን ይህን ጥቃት ከሀገሪቱ ጦር ጋር እየተፋለመ የሚገኘው የሐምዳን ዳጋሎ ፈጥኖ ደራሽ ኃይል እንደፈጸመው በአካባቢው የሚገኘው የትግል ትብብር ኮሚቴ ተናግሯል። ሆኖም ፈጥኖ ደራሽ ኃይሉ ጥቃቱን ስለመፈጸሙ ማረጋገጫም ሆነ ማስተባበያ የተናገረው ነገር የለም። ከግንቦት ወር ጀምሮ በአካባቢው ጦርነት ማየሉ የተነገረ ሲሆን ጥቃት የተፈጸመባት አልፋሸር ከተማ የተባበሩት መንግስታት ድርጅት ለዳርፉር ግዛት እርዳታዎችን ለማሰራጨት እንደ ማዕከል የሚጠቀምባት መሆኗ ተገልጿል። ባለፈው ሳምንት ከተቃዋሚያቸው የቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር በነበራቸው ክርክር ደካማ አቋም በማሳየታቸው ከደጋፊዎቻቸው ነቀፋ ቢሰነዘርባቸውም ከውድድሩ ግን እንደማይወጡ ተናግረዋል። ፕሬዝዳንት ጆ ባይደን ለትችት ከተጋለጡት ንግግራቸው በተጨማሪ አካላዊ እንቅስቃሴያቸውም ለቀጣይ ፕሬዝዳንትነት እንደማያበቃቸው ትችት እየተሰነዘረባቸው ይገኛል። ጆ ባይደንን በመደገፍ ምርጫ ቅስቀሳ አጋር የሆኑ ግለሰቦችና ተቋማት ገንዘባቸው እንዲመለስላቸው እየጠየቁ መሆናቸውን መገናኛ ብዙሃን እየዘገቡት ይገኛል። ባይደን ከደጋፊዎቻቸው በተጨማሪ የዴሞክራት ፓርቲዎች እንደራሴዎችም ፓርቲያቸው ሌላ መፍትሄዎችን እንዲያማትር ሀሳባቸውን ሲገልጹ ተስተውሏል ተብሏል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን ለሰዓቱ ያዘንላችሁ አጫጭር ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ እናመሰግናለን። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሆንላችሁ። We'll be right back.